ሰላም ጤና ይስጥልን እንደምን ቆያችሁ ይህ ከማዕዶት ኢለርኒግ የሚሰጠው የአካውንቲንግ ቱቶሪያል ነው ዛሬ ደግሞ አሁንም ብዙ ተማሪዎች አይ ቲንክ ጥያቄ አላችሁ መሰለኝ የአካውንቲንግ ፎር ፐብሊክ ሴክተር ሲቪክ ሶሳይቲ የመጨረሻዎቹ ሁለት ቻፕተሮች አካውንቲንግ ፎር ፕሮፕራይተሪ ፈንድ እና አካውንቲንግ ፎር ፊዱሻሪ ፈንድ ይቀርኛል ቪዲዮ ቱቶሪያል ላይ ዛሬ አካውንቲንግ ፎር Proprietary fund ይዤላችሁ መጥቻለሁ እንደምታውቁት accounting for proprietary fundoች ሁለት አይነት ፈንድ ካቴጎሪ ነው ሜጀር ካቴጎሪ proprietary fund ተብሎ ሲጠራ ስፔሲፊክ ካቴጎሪ ደግሞ ሁለት ፈንዶችን በውስጡ አቅፎ የሚይዝ ነው እሱም ኢንተርፕራይዝ ፈንድ እና ኢንተርናል ሰርቪስ ፈንድ ብለን የምንጠራቸው የፈንድ አይነቶች አሉ በውስጥ ስለዚህ ለኛ አካውንቲንግ ሜካኒክስ ለተወሰነ ነገር ለመንገር ያክል ነው ዛሬ ብቅ ያልኩት እስቲ በጥሞና ተከታተሉ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ አብዛኛው ዳታው ሪሰርቹ የሚያሳየኝ ሰብስክራይብ ሳታደርጉ የምታዩ ሰዎች አላችሁ ደስ ይለኛል ማየታችሁ ቪዲዮ መመልከታችሁ ሰየው ይበል የሚያሰኝ ነው ግን ሰብስክራይብ ብታደርጉ ደግሞ እኔንም ተጠቅሙኛላችሁና ባካችሁ እንደዛ አድርጉ ሁለተኛ ዋች አወር ነው ዋች አወሩን ከፍ እንዲል ላይቭ ላይ ብታዩ ደስ ይለኛል ይሄን መልካሙን ሁሉ እየተመኘውላችሁ ወደ ዛሬ ወደ ቪዲዮ ይሄዳለሁ okay why we use proprietary fund okay what's the need to have a proprietary ለምንድነው proprietary fund የምንጠቀመው ወይንም መመስረት የሚያስፈልገን proprietary fund ለምንድነው መመስረት የሚያስፈልገው ብለን በመንጠይቅበት ሰዓት a government finance and account for some activity in a manner similar to what a private አይደለ እንደምታውቁት ቢዝነስ ታይፕ አክቲቪቲ ሶስት አይነት አክቲቪቲዎች አሉ የመንግስት ገቨርንመንታል አክቲቪቲ ቢዝነስ ታይፕ አክቲቪቲ እና ፊዱሻሪ አክቲቪቲ የሚባል አለ ቢዝነስ ታይፕ አክቲቪቲ የሚባለው ላይ ስንመጣ ነው ማን ብለን የምንጠራው proprietary fund ብለን ምን መሰረተው proprietary fundoች ደግሞ ሁለት አይነት ፈንዶች አሉ ኢንተርናል ሰርቪስ ፈንድ እና ማን የሚባል አለ ኢንተርፕራይዝ ፈንዶች አሉ ስለዚህ እነዚህ ነገሮች በብዛት ምንድነው when the government accounts on financial resource which resemble what the private business entity ጋር የሚመሳሰል ነገር ሆኖ ካገኘነው ነው such activities are accounted for in a proprietary fund include ያው እንደዚህ አይነት አክቲቪቲዎች መንግስት እንደ ንግድ ነገር ግን ለትርፍ ሳይሆን ቢያንስ ያወጣውን ወጪ ለመሸፈን ያክል የሚያወጣቸው ነገሮች ካሉና የሚሰጣቸው አገልግሎቶች ወይንም ምርቶች በዩዘር ቻርጅ ቤዚስ ወይንም በሪኢምበርስመንት ሆነ ኮስት ሪከቨሪ ቤዚስ በሚሆንበት ሰዓት የሚመሰርተው የፈንድ አይነት ነው proprietary fund በመንልበት ሰዓት ሁሉ ጊዜ በproprietary fund ማዘብ ያለብን ፊ ያለ ወይንም ደግሞ ምን ብለን የምንጠራው ዩዘር ቻርጅ አለን ይሄ ዩዘር ቻርጅ ወይንም የሚያስከፍለው ግን ቢያንስ ኮስቱን ምን ለማድረግ ያክል ነው ኮስቱን ሪኢምበርስ ወይንም ደግሞ ኮስቱን ምን ለማድረግ ያክል ነው ሪከቨር ለማድረግ ያክል ስለዚህ ኦን ኮስት ሪከቨሪ ቤዝ በሚሆንበት ሰዓት ነው So proprietary fund እንደምታውቁት ሁለት ፈንዶችን ይይዛል አንደኛው ኢንተርፕራይዝ ፈንድ ነው and ሁለተኛው ደግሞ ማን ነው ኢንተርናል ሰርቪስ ፈንድ ነው so proprietary fund include enterprise fund this enterprise fund is used to account for governmental entity ongoing or continuing operation and activity ስለዚህ አሁን ያሉት ወይንም አዲስ የሚመጡትን አክቲቪቲዎች ከቨር ለማድረግ ያክል ነው ሁለተኛው it enhances management of activity in which goods or services are provided on a cost reimbursement base ነው አንዳንድ ጊዜ ዝም ብሎ ተሰጥቶ ሪሶርሶችን ወይንም አክቲቪቲዎችን ማኔጅ ሳናደርግ እንቀራለን ቢያንስ የሰጠነውን ገንዘብ ጥቅም ላይ አውሎ ያንን ገንዘብ ሪከቨር የሚያደርግበት ሜካኒዝም መፍጠር ከቻለ ግን እንደ አንዳንድ ጊዜ እንደ ሜዠርመንት ሜካኒዝም ሆኖ የሚታይበት ሁኔታ አለ ስለዚህ enhances management of activities in which goods or services are provided on a cost reimbursement or on a user charge base to compare benefit and cost of a business type activity of the government አላማው ለእንደዚህ ነው okay to account for governmental activity ongoing or continuing operation enhance management of activity plus to compare benefit and cost of the business type activity of a government and facilitate comparison with private enterprise okay common characteristics of and principles of proprietary fund በመንመለከትበት ሰዓት proprietary fundoች ሁለቱ enterprise fund እና enterprise fund እና internal service fund ምንም ያመሳስላቸው ነገሮች አሉ በመንልበት ሰዓት ሁለቱም የፕራይቬት ኦውንድ ወይንም ፕሮፊት ሜኪንግ ኦርጋናይዜሽኖች ያላቸው አካውንቲንግ ሪፖርቲንግ ክራይቴሪያ ይጠቀማሉ ሁለተኛው ፈንዳቸው revolving ነው ወይንም non expendable ነው non expendable በመንልበት ሰዓት non-expendable በመንልበት ሰዓት are those for which only አይደለ the earned income can be expended in the contrary expendable fund ደግሞ የሚባለው expendable fundoች ደግሞ are those for which
principal and earned income can be expended ስለዚህ non expendable ላይ ምኑ ብቻ ነው እንትን የሚለው ኢንካሙ ብቻ ሲሆን ኤክስፔንድድ የሚሆነው ፕሪንሲፓሉ ኢንታክት ነው ኤክስፔንደብል ስንል ደግሞ ምንድነው ፕሪንሲፓሉም and ኢንካሙ ስፔንደብል ነው ማለት ነው ሌላኛው common characteristicsአቸው they focus on determining operating net income change in net asset or recovery ስለዚህ ፎከስ የሚያደርጉት net income change in net asset or cost recovery mechanismአቸውን ለመስራት ይሆናል ማለት ነው በproprietary fund base of accountingአቸው okay their base of accounting is ምንድነው base of accountingአቸው full accrual ነው full accrual ማለት ምን ማለት ነው revenues recognized when it is what earned and expenses are recognized when they are what incurred በእነኚህ በሁለቱ መሰረት ይሄዳል not only proprietary ወደ ቀጥለን የምናየውም ደግሞ ማንም ይባላል fiduciary የሚጠቀመው full accrual base of accounting ነው ሌላኛው መመልከት ያለብን measurement focus ነው measurement focus all economic resource ነው የሚለው all economic resource እንል ሁሉንም type of all types of what asset and all types of what liabilities all types of asset and all types of liability ስለዚህ አሴቶቻችንና liabilityዎቹን ሁሉንም አድርጎ ስለሚመዘግብ ማለት ነው right ስለዚህ ዲቪዥን የለም አሴቶቹን current asset እና current non current asset የሚለው liability current liability እና long term liability ወይንም debt ብሎ አይመዘግብ አይለያይም ራዘር አሴቶቹን እንደሙሉ አሴት ይመዘግባቸዋል liabilityዎቹንም እንደሙሉ liability ወስዶ ይመዘግባቸዋል recognized revenue earned ያው full accrual base ነው balance sheet recognition both capital asset ምክንያቱም ከአሴቶቹም ሁሉንም አሴቶች ምክንያቱም current assetም fixed asset ወይንም non current asset ይመዘግባል long term debt ይመዘግባል ለምን current liability long term liability ማብሮ ስለሚመዘግብ ማለት ነው right መልካም proprietary fund and require financial statement not only proprietary funds ስንል ለኢንተርፕራይዝ ፈንድ ነው ለኢንተርናል ሰርቪስ ፈንድ ነው ስለዚህ ሶስት አይነት ፋይናንሻል ስቴትመንቶችን ያዘጋጃሉ አንደኛው የሚያዘጋጀው ፋይናንሻል ስቴትመንት ኦፍ ኔት ፖዚሽን ወይንም ባላንስ ሺት የምንለው ሁለተኛው ስቴትመንት ኦፍ ሬቨኒው ኤክስፔንስ ኤንድ ቼንጅ ኢን ፈንድ ኔት አሴት ሶስተኛው ስቴትመንት ኦፍ ካሽ ፍሎ ነው እንደዚህ አድርጎ ያዘጋጃል ማለት ነው አሴት ላያቢሊቲ ያለው ኔት ፖዚሽን ይኖረናል ማለት ከአሴቱ ከረንት አሴት እና ነን ከረንት አለው ላያቢሊቲውም ከረንት እና ነን ከረንት አለው ከዛ ኔት ፖዚሽን ብሎ ያሳያል ስለዚህ ምን ጊዜም ፕሮፕራይተሪ ፈንዶች የሚያዘጋጁት የፈንድ የፋይናንሻል ስቴትመንት አይነት ሶስት ናቸው እነኚህም ስቴትመንት ኦፍ ኔት ፖዚሽን ስቴትመንት ኦፍ ሬቨኒው እና ስቴትመንት ኦፍ ካሽ ፍሎ ይሆናል እዚህ ጋር የሚያሳያችሁ በሁለቱ በኢንተርናል ሰርቪስ ፈንድ እና በኢንተርፕራይዝ ፈንድ መካከል የትኛውን ቤዝ ኦፍ አካውንት አኩራል ቤዝ ይጠቀማሉ አው ሁለቱም ይጠቀማሉ እንደምታዩት ኢኮኖሚክ ሪሶርስ ሜዠርመንት ይሄኛው አኩራል በመንልበት ሰዓት ተማሪዎች ቤዝ ኦፍ አካውንቲንግ ማለታችን ነው ኢኮኖሚክ ሪሶርስ ሜዠርመንት ፎከስ እንል ሜዠርመንት ፎከሳችን ነው ሪከርድ በጀት ያደርጋሉ ሪከርድ በጀት አያደርጉም ኢንከምበረንስ አካውንቲንግ አይጠቀሙም ሁለቱም ኢንከምበረንስ እና ሪከርድ በጀቲንግ በጀተሪ ኢንቴግሬሽን ያለው የት ነው ገቨርንመንታል ፈንድ ላይ ነው በብዛት ያለው ኦኬ እዚህ ጋር ፈንድ ዲስክሪቢሽኑ ምን እንደሆነ ኢንተርፕራይዝ ፈንድ ነው ያሳየናል ኢንተርፕራይዝ ፈንድ እና ኢንተርናል ሰርቪስ ፈንድ ምን አይነት ፈንድ እንደሆነ ነው አይደለ ኢንተርናል ሰርቪስ ፈንድ በመንልበት ሰዓት አንድ የገቨርንመንት ዲፓርትመንት ወይንም አንድ የገቨርንመንት ፈንድ ወይንም አንድ የገቨርንመንት ኤጀንሲ ከሌላኛው የገቨርንመንት ፈንድ ዲፓርትመንት ወይንም ኤጀንሲ ጋር የሚያደርጋቸው ትራንዛክሽኖች ምን መዘገበው በኢንተርናል ሰርቪስ ፈንድ ነው እዚህ ጋር ገቨርንመንታል ፈንድ ግን አንድ የገቨርንመንት ኢንስቲትዩሽን ለፐብሊክ አት ላርጅ ወይንም ለሲቲዝኑ የሚያደርጋቸው ትራንዛክሽኖች ነው ምን መዘገበው ሁለቱም ላይፋቸው ኢንዴፊኒት ላይፍ አላቸው ማለት ነው ራይት እንቀጥል የመጀመሪያ ምን መለከተው ኢንተርፕራይዝ ፈንድ ነው እንደ ኢንተርፕራይዝ ፈንድ እንዳልኳችሁ አንድ የገቨርንመንት ዩኒት ወይ ዲፓርትመንት ወይንም ኤጀንሲ ወይ ሚኒስትር መስሪያ ቤት ከፐብሊክ አትራጅ ወይንም ከሲቲዝነሪው ወይንም ከኮንስቲትዩንቱ ጋር የሚያደርጋቸው ትራንዛክሽኖች የምናደርግ ለዛ ነው ኢንተርፕራይዝ ፈንድ are established to account for activities of a government that provide what good or service primarily to the public to the citizen to the constituent at large on a consumer charge base ስለዚህ on a cost reimbursement base ወይንም on a user charge base ማለት ነው አብዛኞቹ የገቨርንመንታል በመንመለከትበት ሰዓት ቢዝነስ ታይፕ አክቲቪቲዎችን አካውንት የሚያደርገው በኢንተርፕራይዝ ፈንድ ነው ነገር ግን ኢንተርፕራይዝ ፈንድ ከኢንተርናል ሰርቪስ ፈንድ ያለው ልዩነት መሰረታዊ ልዩነት ማወቅ ተገቢ ነው ምክንያቱም የኢንተርናል ሰርቪስ ፈንድ ስንል ውስጥ ነው እዛው አንደኛው የገቨርንመንት ዩኒት ከሌላኛው የገቨርንመንት ዩኒት አንደኛው ገቨርንመንት ዲፓርትመንት ከሌላኛው ገቨርንመንት ዲፓርትመንት አንደኛው የገቨርንመንት ፓርት ከሌላኛው የገቨርንመንት ፓርት ጋር ጉድስ ኤንድ ሰርቪስ ኦን ዩዘር ቻርጅ ቤዝ ወይ ኦን ኮስት ሪምበርስመንት ቤዝ የተሰጣጡ ከሆነ ነው
ኢንተርፕራይዝ ፈንድ ግን የምንለው አንድ የገቨርንመንት ዩኒት ወይንም ዲፓርትመንት ወይንም ፓርት ኦፍ ዘ ገቨርንመንት ለሲቲዝኑ ለዜጋው ለኔና ለናንተ አንድ የመንግስት መስሪያ ቤት አገልግሎት የሰጠን እንደሆነ ኦን ዩዘር ቻርጅ ቤዚስ ክፍያ አስከፍሎ ከሆነ አካውንት ማድረግ ያለበት ያንን በምንድነው በኢንተርፕራይዝ ፈንድ ነው ያንን ነገር ለማሳየት ያክል ነው ኦኬ ጋስፕ ሁሉ ጊዜ ገቨርንመንታል አካውንት ስታንዳርድ ቦርድ ኢንተርፕራይዝ ፈንድ የሚያስፈልግበት ሁኔታዎች ነው እዚህ ጋር ያስቀመጠላችሁ ሁሉ ጊዜ ሶስት ነገሮች ያስፈልጋሉ ኦኬ ሁሉ ጊዜ ዋናው ነገር ግን ጋስፕ ያስቀመጠው ሶስት ነገሮች አሉ ኦኬ አንደኛው enterprise fund ያስፈልገ the activities financed with debt that is secured solely by a pledge of the net revenue from fees and other from fees እና ከምን ከቻርጅ of the activity ስለዚህ በዴፕት ፋይናንስ ከተደረገ በፕሌጅ ኦፍ ዴፕት ማለት ነው በዛ ከተደረገ ኢንተርፕራይዝ ፈንድ እንጠቀመው ሁለተኛው ሎ ኤንድ ሬጉሌሽን ካስቀደደን ሶስተኛው ደግሞ ምንድነው አክቲቪቲው ራሱ ፋይናንስ የሚደረገው በዩዘር ቻርጅ ቤዝ ነው እንጂ በታክስ አማካይነት የሚመጣ ወይንም ሲሚላር አዘር ሬቨኒው ሶርስ ስለዚህ ኢንተርፕራይዝ ፈንድ ላይ አብዛኛው ሶርስ ኦፍ ሬቨኒውአቸው ወይንም ለምንሰራቸው ስራዎች እንደገቢ ምንጭ ሆኖ የሚያገለግለው ግብር ሳይሆን ደንበኞቻችንን አስከፍለን የምናገኘው የምንሰበስበው ዩዘር ቻርጅ ወይንም ፊ ቤዝ ነው ማለት ነው ሌላኛው ፕራይሲንግ ፖሊሲ ኦፍ ዘ አክቲቪቲ ስታብሊሽ ፊስ ኤንድ ቻርጅ ዲዛይን ቱ ሪከቨር ኢትስ ኮስት ኢንክሉዲንግ ካፒታል ኮስት ኦኬ ስለዚህ እንደዚህ በእነኚህ በሶስቱ ምክንያቶች ኢንተርፕራይዝ ፈንዶችን እንድንጠቀም እንገደዳለን ማለት ነው ኦኬ እንገደዳለን በጀቲንግ እና ፕሮፖሬሽንን በመንጠቀምበት ሰዓት በጀት ያው ኢንቴግራል አይደለም it's not a must to have a budget in a proprietary fund ነገር ግን በጀት ቢኖረው ግን more of enhance ያደርጋል የፋይናንሻል አድሚኒስትሬሽን ኮንትሮሉን ጥሩ እንዲሆን ሪሶርስ እንዳይባክን የህዝብ ሀብት እንዳይባክን ያገለግላል እዚህ ጋር በመንመለከትበት ሰዓት ሁለተኛ በጀቶችን ይጠቀሙ ይችላሉ ፍሌክሲብል እና ፊክስድ በጀት ነገር ግን ፍሌክሲብል በጀት ሪያሊስቲክ አይደለም ለመንግስት ሳይድ በመንመለከትበት ሰዓት በብዛት ፕራክቲስ የሚደረገው የበጀት አይነት ፊክስድ በጀት ነው because legal requirement ምን ያስገድደዋል መንግስት በህጉ አማካይነት በተለያዩ ዳይሬክሽኖች መሰረት ይሄን ያህል በጀት ነው የምትጠቀመው ብሎ ፊክስ አድርጎ ስለሚሰጣችሁ ፊክስድ በጀት ይሆናል ማለት ነው አብዛኛውን ጊዜ የሚሆነው ራይት ኢንተርፈንድ አክቲቪቲ ነው ከአንዱ ፈንድ ወደ ሌላው ፈንድ የሚደራረጉ ትራንዛክሽኖች አሉ ኢንተርፕራይዝ ፈንድ ለአዘር ገቨርንመንት ዲፓርትመንት በሚሰጥበት ሰዓት እንደ አውትሳይደር ትራንዛክሽን አድርገን ነው ምናየው most transaction between the enterprise fund and the government department should be accounted for an outsider transaction that is interfund service provided and used ነው ስለዚህ አንዱ የመንግስት ፈንድ ሌላኛው የመንግስት ፈንድ የሚሰጣቸውን ተጠቅላላ ነገሮች እንዴት አድርገን እንመዘግባለን ነው የሚላቸው እዚህ ጋር ይሄንን ለመመዝገብ ታዲያ ኢንተርፈንድ ሰርቪስ ትራንዛክሽኖች አድርገን እናያለን ነው የምናየው revenue ይመዘገባል ኤክስፔንዲቸሮችን ማድረግን እናያለን ስለዚህ ያንን ነገር ለማሳየት ያክል ነው እዚህ ጋር ያለው ስቴትመንት ኦኬ እስቲ ስታብሊሽ አድርገን አካውንቲንግ ፕራክቲሱን ወይንም አካውንቲንግ ሜካኒክሱን ለማየት እንሞክር establishment of fund and acquisition of plant ይላል the enterprise fund example begin with acquisition of an existing unregulated electricity by a governmental unit ይላል ስለዚህ ኤሌክትሪክ ዩቲሊቲ ሊያቋቁም ነው the acquisition of utility may be financed from various sources including the sales of bond to be retired from utility earning contribution or grant from other governmental unit intergovernmental grant intergovernmental loans and contribution from the ይሄ ሁሉ ምንጮች ናቸው assume that the acquisition of utility plant is financed by the general fund contribution ይላል እስቲ acquisition of utility plant to finance የተደረገው general fund contribution ቢሆን እዚህ ጋር the entry occurred to recur the receipt of contribution of 400,000 to establish a fund at the end of 20x1 is ይላልቻል የሆነ ገንዘብ ቢሰጠው 400,000 ቢያስተላልፍ ምን ብለን ተራል አሁን ኢንተርፕራይዝ ፈንድ ምን አግኝቷል ተማሪዎች ካሽ አግኝቷል ስለዚህ ካሽ will be debited by how much 400,000 ብር ነው ይሄ 400,000 ብር ግን የተገኘው በምንድነው ትራንስፈር ነው ወይንም ደግሞ ትራንስፈርድ ኢን ብለን መዘግበዋለን ትራንስፈርድ ኢን ወይንም ደግሞ ትራንስፈር ፍሮም ጀነራል ፈንድ ብለን በ400,000 ብር እናሳልፋለን ማለት ስለዚህ ኢንተርፕራይዝ ፈንድ ምን ስላገኘ ካሽ ስላገኘ ማለት ካሽዋን እንደዚህ አድርጎ ካሽ ዴቢትድ ባይ 400,000 ያን ትራንስፈር ፍሮም ጀነራል ፈንድ ወይንም ምን ብሎ መዝገብ ይችላል እዚህ ጋር ትራንስፈር ኢንም ብሎ ማሳለፍ ይችላል ትራንስፈር ኢን ብሎ በ400,000 ማሳለፍ ይችላል ማለት ነው ኦኬ ሌላ ትራንዛክሽን The net position of an existing private electric generation and distribution plant are acquired by the government as the government paid 280,000 ነው የሚለው okay this amount equals the fair value of አሁን asset ነበረው asset እና liability አለ ሁለቱ ዲፈረንስ ምን ሆነ ኔት ፖዚሽኑ ሆነ ይሄ ዴፕት ነው ይሄንን ዲፈረንስ አይደል ይሄ 280,000 ዲፈረንስ this amount equals the fair value of the asset acquired less the fair
less the fair value of the liability assumed ነው so the entry to record the acquisition እዚህ ጋር ብዙ ስላለው ነው ቀናንሰን ነው የምናየው ኦኬ እዚህ ጋር ምን ታረጋላችሁ ይሄንን ቶታል አሴት ትደምራላችሁ ተማሪዎች I think ቶታል አሴቱን በመደምሩበት ሰዓት 802,000 ይመጣል ከዛ ደግሞ ሙሉን ደግሞ እነኚህን ኮንትሪቢዩሽንስ እንደምር ደግሞ ስንት ይመጣል ይሄ 522,000 ይመጣል ሁለቱን በመንቀናነስበት ሰዓት 280,000 ይመጣል ይሄን due to ABC electric company ብላችሁ ተመዘግባላችሁ due to ABC electric company ብለን እናሳልፋለን payment of አሁን ስንት ነበር due to ABC electric company ስንት አማውንት ነበር 280,000 ነበር ይሄን 280,000 ምን አደረግን ከፈልን ነው የሚላችሁ ኦኬ ከፈልን ከከፈላችሁ ምን ይሆናል ማለት ስለዚህ due to ABC electric company ብለን በ280,000 ዴቢት እናረጋግና ክሬት ምን እናረጋለን ማለት ነው ካሽ እናረጋለን ስለዚህ due to ABC electric company ዴቢት እናረጋግና ካሽ ምን እናረጋለን ክሬት እናደርጋለን ማለት ነው ኦኬ አራተኛ the end of 20x1 the transfer account will be closed with the following entry transfer account ማለት አንደኛ journal entry ላይ የሰራ ነው transfer from general fund ብለን በስንት ሺህ መዘገብነው ነበር በ400,000 እሱ ቴምፖራሪ አካውንት ነው ክሎዝ ይደረጋል ክሎዝ የሚደረገው ደግሞ ካፒታል በሚባል ነው አይደለም እናቀው እዚህ ጋር ግን ካፒታል አካውንት የለንም ያለን ማን የሚባል አካውንት ነው ኔት ፖዚሽን የሚያሳየን the difference between asset and liability difference ያሳየን ስለዚህ ምን እናደርጋለን ትራንስፈር ኢን ወይንም ትራንስፈር from general fund አንደኛው journal entry ላይ ክሬዲት ነበር ያደረግነው ክሎዝ ለማድረግ ወይንም ዜሮ ለማድረግ ምን እናደርጋለን እሱን ዴቢት እናደርግና ኔት ፖዚሽኑን ክሬዲት እናደርግ ስለዚህ ትራንስፈር ፍሮም ኦኬ ጀነራል ፈንድን በስንት ሺህ በ400,000 ብር ዴቢት አድርገን ክሬዲት ምን እናደርጋታለን ማለት ነው ኔት ፖዚሽን ብለን እናሳልፋት ስለዚህ ትራንስፈር ፍሮም ጀነራል ፈንድ በ400,000 ዴቢት ኔት ፖዚሽን ብለን በ400,000 ክሬዲት እናደርጋታለን ማለት ኦኬ አምስተኛ እነኚህን ሁሉ ነገሮች ያደረገ ነው የሚላችሁ ማንበብ ትችላላችሁ አሁን ኦፕሬቲንግ ትራንዛክሽኖች ማቴሪያል ኮስት 59,000 ዌር ፐርቼዝ ነው የሚለው ማቴሪያል ገዛ ነው የሚላችሁ እንደ ማቴሪያል ፐርፔቹዋል ኢንቨንተሪ ሲስተም ስለሚጠቀሙ ካምፓኒዎች በብዛት ምን ያደርጋሉ የገዛውን ኢንቨንተሪ አሴቱን ነው ምን መዘግበው ኢንቨንተሪውን ዴቢት እናደርግና የገዛነው በዱቤ ከሆነ በዱቤ በካሽ ከሆነ ደግሞ ካሽ ግን አብዛኞቹ ገቨርንመንታል ላይ ኢሚዲየት ካሽ ፔመንት ባለመኖሩ የተነሳ ምን ብለን እንጠራለን እዚህ ጋር ኢንቨንተሪ ኦፍ ማቴሪያልስ ኦኬ ኢንቨንተሪ ኦፍ ማቴሪያል ብለን በ59,000 ብር ዴቢት እናረጋግና ክሬዲት ምን እናረጋለን አካውንት ፔብል ወይንም ቮቸር ፔብል ልክ እንደዚህ ማለት ስለዚህ ኢንቨንተሪ ኦፍ ማቴሪያል ኤንድ ሰፕላይስ በ59,000 ብር ዴቢት እናደርግና ክሬዲት ምን እናረጋው ቮቸር ፔብል ወይንም አካውንት ፔብል ብለን በ59,000 ብር ክሬዲት እናደርጋለን ማለት ስድስተኛው revenue build in the year total build ነው የተደረገው ስለዚህ revenue አግኝቷል ቢል ከተደረገ ደግሞ በኖርማል በቢዝነስ ሴንስ ቢል ሲደረግ ምንድነው እናረጋው አካውንት ሪሲቨብል ኖርማል የምንመዘግበው ከዛ revenue ብለን መዘግባለን ልክ እንደዛ ማለት ነው ልክ ፕራይቬት ኢንቲቲ ወይንም ለትርፍ የተቋቋሙ ድርጅቶች እንደሚመዘግቡት አይነት ጆርናል ኢንትሪ ይመዘግባል ይላል አይደለ ምክንያቱም አንድ አይነት ሜጀርመንት ፎከስ እና ቤዝ ኦፍ አካውንት ስላለው ስለዚህ እዚህ ጋር revenue build during the year total 300,000 ካለ አካውንት ሪሲቨብሉን ዴቢት አድርገን ክሬዲት revenue ብለን መዘግባለን ልክ እዚህ ጋር አካውንት ሪሲቨብል 300,000 ቢል በተደረገው ከዛ ኦፕሬቲንግ revenue ብለን ክሬዲት እናደርግ ሌላው ኢኩዊፕመንት ኮስቲንግ 50,500 was purchased on account ነው ስለዚህ ጋር የተገዛውን ኢኩዊፕመንት ምንም በቃ እንደ ኖርማል እንደ ቢዝነስ ለትርፍ እንደተቋቋሙ ድርጅቶች እንደመዘገባችሁት አካውንቲንግ ላይ ስትማሩ እንደዛ ነው የምንመዘግበው ስለዚህ ኢኩዊፕመንት ብለን በ50,500 ዴቢት እናረጋግና ቮቸር ፔብል ወይንም አካውንት ፔብል ብለን አካውንት በ50,500 እንመዘግባታለን ማለት እንደዚህ አድርጉ ማሽነሪ ኤንድ ኢኩዊፕመንት 50,500 ቮቸር ፔብል ብለን በ50,500 rental due on equipment rented to state public department 7,000 ነው ይሄ ተከራይተን ነበር እሱ ምን እናደርገው rental due on equipment rented to the state public work department ለሌላ ዲፓርትመንት ምን አድርገን ነበር አከራይተን ነበር ይሄ ነገር ምንድነው other financing source ነው revenue አይደለም ወይንም non operating revenue ነው ስለዚህ እንደ other finance ዋናው revenue ምንድነው ይሄ proprietary fund ዋናው የገቢ ምንጩ ምንድነው አገልግሎት ሰጥቶ አገልግሎቱን ባስከፈለው የሚያገኘው ገቢ ነው እዚህ ጋር ግን ምን አደረገ የሆነ ኢኩዊፕመንት አከራይቶ ነው ስለዚህ ተጨማሪ ወይንም ተቀጽላ ገቢ ነው ያገኘው ተቀጽላ ወይንም ደግሞ ተጨማሪ ገቢ ካገኘ ልክ ለፕሮፊት ኦርጋናይዜሽኖች እንደምንጽፈው non operating revenue ወይንም ደግሞ ምን ብለን ጽፈዋለን ማለት ነው እንደ other revenue ብለን የምናየው ስለዚህ ለዛ ነው due from state public or 70,000 non operating revenue ብለን በዚህ የምናሳየው ማለት ስለዚህ non operating revenue በኢኩዊፕመንት ሬንታል በ7,000 ታርፋለች ለምንድን ነው non operating revenue ያለው ይሄ proprietary ፈንዱ ማግኘት ከሚገባው ከዋናው የገቢ ምንጩ ስላልተገኘ ማለት ነው ብራቮ
ኮሌክሽን ኦን አካውንት ሪሲቨብል 290,000 እዚህ ላይ ስንት ነበረን ስድስተኛው ትራንዛክሽን ላይ 300,000 ነበረ ከ300,000 ውስጥ ስንት ብር ተሰበሰበን 290,000 ስለዚህ ምን እናደርጋለን ካሽ ብለን እንጽፋለን አይደል ሲምፕል ካሽ ብለን በስንት ብር በ290,000 ከዛ ደግሞ ምን አለ ኢንተረስት ሬቨኒው አለ ይህ ኢንተረስት ሬቨኒው ምንድነው አሁንም ከወለድ የማግኘት አላማ የለውም ከዩዘር ቻርጅ ወይንም ከፊ ነው ማግኘት የሚገባው አንኛው ገቢ ስለዚህ ካሹ ስንት ይመጣል 291,000 ይመጣል ከዛ አካውንት ሪሲቨብል ብለን በ290,000 አካውንት ሪሲቨብል እና ከዛስ ምንድን ነን ኦፕሬቲንግ ሬቨኒው ኢንተረስት ኢንካም ብለን በ1,000 እናሳልፋለን ልክ እንደዚህ ካሽ በ291,000 ኦኬ አካውንት ሪሲቨብል ብለን ደግሞ አካውንት ሪሲቨብል በ290,000 ነን ኦፕሬቲንግ ሬቨኒው ኢንተረስት ብለን በ1,000 እናሳልፋለን ማለት ነው ኦኬ ኢንተረስቱ ዋንኛው የገቢ ምንጩ ስላልሆነ ማለት ልክ እንደ ቀድሞ ከሬንት እንዳገኘው a bill was received from internal service fund for service used 12,000 አሁን ደግሞ ቢል መጣብ ምንም ይል ለኢንተርናል ከኢንተርናል ሰርቪስ ፈንድ ለተጠቀምነው አገልግሎት ኢንተርፕራይዝ ፈንዱ እንዲከፍል ተደረገ ስለዚህ እዚህ ጋር ምን ያደርጋል ኤክስፔንስ አይደለ እዚህ ጋር ኦፕሬቲንግ ኤክስፔንስ ብሎ ዴቢት ያደርጋውና የሚከፈለው አካውንት ፔየብል ሳይሆን ፔየብል ቱ ኢንተርናል ሰርቪስ ፈንድ ብለን እንጠራዋለን ሶ እዚች ጋር ምን ሰራ ጆርናል ኢንትሪ ምን ትሆናለች ኦፕሬቲንግ ኤክስፔንስን በ12800 ዴቢት እናደርግና ዲዩ ቱ ኢንተርናል ሰርቪስ ፈንድ ወይንም ደግሞ ዲዩ ቱ ማለት በብዛት ምን ማለት ነው ተማሪዎች ፔየብል ቱ ማለት ነው የሚከፈለው ለማን ነው ለኢንተርናል ሰርቪስ ፈንድ ይከፈል 12800 አድርገን እናሳልፋለን ማለት ቦንድ ፕሪንሲፓል 50,000 ኢንተረስት 20,000 ዌር ፔይድ ነው የሚለው አሁንም ይሄ ከተከፈለ ቦንድ ፕሪንሲፓሏን ለብቻ እንጽፋታለን ስለዚህ ቦንድ ፔይብል አለን ቦንድ ፔይብሉ 50,000 ነው ከዛ ደግሞ ምንድነው ነን ኦፕሬቲንግ ኤክስፔንስ ነው ምክንያቱም ኢንተረስታችን የመዋነኛው አይደለም ስለዚህ ነን ኦፕሬቲንግ ኤክስፔንስ አለን ኢንተረስት ነው ስንት ብር 2,000 ከዛ ፔይድ ስላለ ካሽ ይወጣል ማለት ስለዚህ ካሹ በ70,000 ብር ያክል ካሽ እንከፍላለን ስለዚህ ቦንድስ ፔይብል በ50,000 እንልና ነን ኦፕሬቲንግ ኤክስፔንስ ኢንተረስት ብለን በ20,000 ብር ካሽ ብለን በ70,000 ብር አሳልፈን እንሄዳለን ማለት ነው እናሳልፈዋል ኦልራይት other cash payment were made during the year ነው የሚለው ስለዚህ other cash payment ካለ ካሽ ክሬዲት ይደረጋል ማለት ነው እዚህ ጋር የተጠቀሰላችሁ እነኚህ ሁሉ ወጪዎች ወጡ ነው የሚለው እንደ ኤግዛምፕሉ መሰረት እዚህ ጋር ያሉ ጠቅላላ ኦፕሬቲንግ ኤክስፔንሶች ናቸው ይሄ ቮቸር ፔይብሉ ለብቻ ይመዘግበዋል ማለት ነው ስለዚህ ኦፕሬቲንግ ኤክስፔንስ በ139,200 ብር ዴቢት ያደርግና ቮቸር ፔይብል በ70,000 ከዛ ካሽ ብሎ ክሬዲት ብሎ በ209,000 ያሳየዋል ማለት ኦኬ 10,000 was paid 10,000 was paid for the enterprise fund and general fund to subsidize general fund operation ነው የሚለው ይሄ ከኢንተርፕራይዝ ፈንድ ወደ ጀነራል ፈንድ ትራንስፈር ተደረገ ነው ይሄ እንደ kind of subsidy ስለሆነ እንደ ኦፕሬቲንግ ኤክስፔንስ አናየውም rather other financing used ወይንም ኦፕሬቲንግ ትራንስፈር አውት ነው ስለዚህ ትራንስፈር ቱ ጀነራል ፈንድ እንልና ትራንስፈር ቱ ጀነራል ፈንድ ብለን በ10,000 ብር መዘግብና ካሽ ስለሆነ ካሿን ክሬዲት በ10,000 ብር እናረጋት ልክ እዚህ ጋር እንደተጻፈው ትራንስፈር ቱ ጀነራል ፈንድ 10,000 ካሽ ብለን ደግሞ በ10,000 እናየዋለን ማለት ካሽ ብለን በ10,000 እናሳየዋለን A subdivision developer donated a subdivision electric system fair value 30,000 to the utility ነው ስለዚህ ሌላ ዴቨሎፐር 30,000 ብር የሚያወጣ ዩቲሊቲ ምን አደረገን ተሰጠን የተሰጠን ካሽ አይደለም in kind ነው እዚህ ጋር ኮንትሪቢዩሽኑ in kind ስለሆነ ምን ብለን እንጠራዋለን ይሄን improvement other than building ነው improvement ነው ተጨማሪ ነው other than building ነው ከዛ በኋላ ደግሞ ካፒታል ኮንትሪቢዩሽን ብለን መዘግበዋለን ማለት ስለዚህ ኢምፕሩቭመንት other than building በ30,000 ዴቢት እናደርጋትና ካፒታል ኮንትሪቢዩሽን from subdivider ብለን ምን እናረጋታለን በ30,000 እናሳልፈዋለን ማለት ነው ኦኬ The utility received a one-time unrestricted operating grant 100,000 from federal utility consumption ነው ካገኘ ካሽ ስለዚህ 100,000 ብር ተሰጥቶ ነው የሚለው በካሽ ዴቢት እናረጋግና ግን የተገኘው ካሽ ሬቨኒው አይደለም ከሌሎቹ ተቀጽላ ከሆኑ የገቢ ምንጮች ነው ያገኘው ተቀጽላ ከሆኑ የገቢ ምንጮች በማግኘቱ የተነሳ ነን ኦፕሬቲንግ ሬቨኒው ብሎ ይጽፋል ስለዚህ ካሽ እንልና በ100,000 ከዛ ነን ኦፕሬቲንግ ሬቨኒው ብለን እናሳያለን ማለት ይሄንን ከሰራችሁ በኋላ ወደ ስቴትመንት ነው የምንሄደው እዚህ ጋር አይ ቲንክ በጥራት ላይ ታያችሁ ይችላል ወይ ማዕዶት ኢለርኒግ የሚል ቴሌግራም ፔጅ አለ እዛ ላይ ፎቶ ነው ስክሪንሻቱን አላስቀምጥላችሁ ይችላል ሶስት አይነት ፋይናንሻል ስቴትመንቶች ግን ከሞላ ጎደል ያዘጋጃሉ ማንኛቸውም ፕሮፕራይተሪ ፈንዶች ስቴትመንት ኦፍ ኔት ፖዚሽን
statement of revenue expense statement and change in fund net position እና statement of cash flow ያዘጋጃል ስለዚህ እዚህ ጋር ይሄን ሁሉ ትራንዛክሽን ከሰራችሁ በኋላ የሚመጣው ነገር ነው ትራያል ባላንስ አዘጋጅታችሁ ከትራያል ባላንስ በኋላ ፖስት አርጋችሁ ትራያል ባላንስ ካዘጋጃችሁ በኋላ ቢጊኒንግ ባላንስ ከተሰጣችሁ ከዛ ቢጊኒንግ ባላንስ እያመጣን የምንሰራው ነው ይሄንን ስቴትመንት እንሰራለን ማለት ኦኬ ይሄንን ስቴትመንት በእንደዚህ አይነት መልኩ ነው የምንሰራው መልካም ከዚህ ቀጥሎ የምናየው ደግሞ እስካሁን ድረስ ያሳየዋችሁ የኢንተርፕራይዝ ፈንድን ነው አሁን ደግሞ የምናየው የኢንተርናል ሰርቪስ ፈንድ ኦፕሬሽን እና ስታብሊሽመንቱ እንዴት እንደሚሆን ማየት እንችላለን ኢንተርናል ሰርቪስ ፈንድ እንዳልኳችሁ አንድ የገቨርንመንት ዩኒት ከሌላኛው የገቨርንመንት ዩኒት ላይ የሚያደርጋቸው ማንኛቸውም ትራንዛክሽኖች የሚያደርጋቸው ትራንዛክሽን establishment of an internal service fund normally subject to legislative approval ይጠይቃል ኦኬ approval ይጠይቃል The original allocation of resource to the fund may be derived from a transfer of asset or another fund ሊመሰረት የሚችልበት ምክንያት ነው እየነገራችሁ ያለው ገንዘቡ ሊገኝ የሚችለው የከሌላ ፈንድ የተመጣ ሊሆን ይችላል ለምሳሌ ከጀነራል ፈንድ ወይንም ከኢንተርፕራይዝ ፈንድ ትራንስፈር ተደርጎ ሊሆን ይችላል ነው የሚላችሁ የዚህን ጊዜ ይሄንን all not to be repaid as a loan that is in the nature of the long term advance ምናምን ነው የሚለው because internal service fund are established to improve the management of the resource they should be operated and accounted on a business like basis ስለዚህ proprietary fund በመሆኑ የተነሳ እንደ ቢዝነስ ኦርጋናይዜሽኖች አካውንቲንግ ፕራክቲሱ ተመሳሳይ ነው የሚሆነው a budget should be prepared for the internal service fund but not recorded in the account ነው የሚለው budgetary entry የለንም budgetary accounting integrate ሊያደርግ ይችላል ግን it's not mandatory ሊኖር ይችላል ግን ምን ማድረግ አትችሉም ነው የምትሉት budgetary entry journal entry አሰሩለትም ይያለ budgetary entry አካውንት ያ ማለት ስለማን ምናምን አንሰራም ስለ estimated revenue ኦኬ ስለ estimated other financing sources ስለ appropriation ስለ estimated other financing uses ምን ሰራው ነገር የለም እነኚህ እንደምታውቁት ጀነራል ፈንድ ላይ ሳስተምራችሁ ሳሳያችሁ budgetary አካውንቶች ናቸው budgetary ኤሌመንቶች ናቸው ስለዚህ በጀት በመናዘጋጅበት ሰዓት የሚኖሩ ነገሮች ናቸው ስለዚህ እነኚህ ነገሮች ቢኖሩም በጀትን ይጠቀማል ነገር ግን ስለዚህ ነገሮች ምን አይሰራም ጆርናል ኢንትሪ አይሰራም ወይንም ጆርናል ኢንትሪ አያዘጋጅም ይያላችሁ ነው ኦኬ This illustrative case እንመልከት supplies fund የሚባላል assume that the administrator of the village of Gamatogale obtain approval from the village council in early 22 to centralize the purchasing storing and issuing maintenance office and cleaning supplies in an internal service fund the supply fund a payment of 596 cash is made from the general fund that is not to be repaid by the supplies fund ስለዚህ 596 ይመጣል ግን ሰፕላይ ፈንዱ መልሶ አይከፍልም irrevocable ነው ማለት ኦኬ revoke የምታረጉት irrevocable አይመለስም of the 596 296 to finance capital acquisition 306 to finance ምንድን to finance what non capital additional long term advance of 100,000 200,000 አግኝቷል በአጠቃላይ ማለት ነው ሁለት ብር ነው የተሰጠው አንደኛው 596,000 ብርና ሁለተኛው ደግሞ 200,000 ደግሞ ግራንት ተሰጥቶታል አይደለ additional long term advance ብድር ነው የተሰጠው 200 በአጠቃላይ ይሄ ሰፕላይስ ፈንድ ለመመስረት ስንት ብር ተጠቅሟል ማለት ነው 796,000 ያክል ብር ተጠቅሟል ማለት ይሄን እንዴት አድርገን ተመዘግባላችሁ ስንል በእርግጠኝነት ይሄ ነገር ያገኘው ካሽ በመሆኑ ተማሪዎች ካሽ ብለን መዘግባለን ካሽ ያገኘው ስንት ብር ነው 796,000 ብር ካሽ አግኝቷል ከሁለት ሶርስ አንደኛው ትራንስፈር ነው አይደለ ትራንስፈር ያደረገለት ማለት ነው cash from the general fund transfer in ወይንም transfer from what general fund ከጀነራል ፈንድ ስንት ብር ነው ያገኘው ትራንስፈር ያደረገለት ስንት ነው 596,000 ከዛ ውጪ ደግሞ ምን አገኝቶታል አድቫንስ ተሰጥቶታል አድቫንስ from water utility fund ብለን ደግሞ ምን ማለት እንችላለን 200,000 እንመዘግባለን እንደዚህ ያደረግን ነው መስራት የምንችለው ሶ በአማረ መልኩ ሲቀርብ ደግሞ ካሽ ብለን በ796,000 transfer in ብለን በ596,000 እና advance from water utility fund ብለን በ200,000 እናሳልፈዋለን ማለት እንቀጥልስ to provide some revenue on fund not needed currently 50,000 is invested in marketable security እዚህ ጋር ካለና ከካሽ 596,000 ውስጥ አሁን ላይ ከማያስፈልገን ውስጥ 50,000 ያክል ምን አደረግን ኢንቨስት አደረግን ማርኬተብል ሴኩሪቲ ላይ ስለዚህ ምን ብለን መዘግባታል so simple investment in marketable security investment ብለን 50,000 ብር ብለን ካሻችን ነው የሚቀንሰው 50,000 ብር ማለት ኦኬ እንደዚህ አድርገን መዘግባት ስለዚህ ኢንቨስትመንት will be debited 50,000 ልክ ማንኛውም ድርጅት ኢንቨስትመንት እንደሚመዘግበው ሁሉ እዚህ ጋር እንደዛ አድርጎ ይመዘግባል so investment debited by 50,000 and cash will be credited by 50,000 ይሆንልናል ማለት ኦኬ እንቀጥል assume that
early in 2070 a satisfactory warehouse building is purchased 350,000 80,000 of the purchase price considered as the cost of the land warehouse building ገዝቷል ይኸውላችሁ ህንጻ ገዝቷል ህንጻው ስንት ብር ነው ያወጣው 350,000 ብር ነው ከዚህ ከ350,000 ብር ውስጥ ግን 80,000 ብሩ የዋለው መሬት ለመግዛት ነው የሚለው ስለዚህ የተቀረው 270,000 ብቻ ነው ምን ውስጥ የሚውለው ማለት ነው ቢልዲንግ ብለን ዴቢት የምናደርገው ስለዚህ እቺን ጆርናል ኢንትሪ እንዴት አድርገን እናሳልፍ መጀመሪያ ላንዱን መዝግብ የላንዱ ዋጋ ስንት ነው ተማሪዎች 80,000 ነው ኦኬ ቢልዲንግ ውስጥ የቢልዲንጉ ኮስቶ ስንት ነው 270,000 ብር ይሆናል 270,000 ብር በተጨማሪም ይላል necessary warehouse machinery and equipment were purchased ይላል ስለዚህ ማሽነሪና and ምን ደሞ ተመዝግቧል equipmentም ገዝቷል ስንት ብር ገዝቷል 100,000 ብር and በተጨማሪ delivery equipment is purchased for what delivery equipmentም ገዝቷል ስንት ብር ነው delivery equipment የገዛው 40,000 ብር ስለዚህ በአጠቃላይ ይሄን ሁሉ ያወጣው the purchases are made for cash ካለ ካሽን ክሬት እናደርጋለን ካሽ በስንት ብር ነው ክሬት የምናደርገው በእነኚህ ሁሉ ብር 350 450 450 እና 40 490,000 ይሆናል ማለት ስለዚህ ጆርናል ኢንትሪ በእንደዚህ አይነት መልኩ ያስፈልጋል ላንድ በ80,000 ዴቢት ይደረጋል ቢልዲንግ በ270,000 ማሽነሪ በ100,000 ኢኩዊፕመንት በ40,000 እና ካሽ በ400,000 አድርገን እና 490,000 አድርገን እናሳልፋለን ማለት ነው መልካም Supplies are recorded to maintain inventory at a level sufficient to meet expected usage. No entry is needed because proprietary fund are not recorded to ያደለ ኢንከምበረንስ አካውንቲንግ ስለማይጠቀም ኦርደር በሚደረግበት ሰዓት የሚሰራ ጆርናል ኢንትሪ የለንም አይኖርንም ስለዚህ ኢንከምበረንስ አካውንቲንግ አይጠቀምምና ኦርደር በሚደረግበት ሰዓት ልክ ጀነራል ፈንድ ላይ እንዳየነው ኢንከምበረንስ ብለን ዴቢት አድርገን reserve for encumbrance ብለን የምንሰራው journal entry አይኖርንም ማለት ስለዚህ እሱን ተዋል during the year supplies received and related invoice are approved for the payment of ስለዚህ ተቀበለናል perpetual inventory system ስለሚጠቀም inventory of supplies በ523,000 ዴቢት ያደርጋትና inventory of supplies በ523,500 ዴቢት ያደርግና create ማንን ያደርገዋል account payable ብሎ create ያደርጋታል account payable ብሎ create ያደርጋታል ስለዚህ 523,500 እና inventory of supplies account payable ደግሞ በ523,500 አድርጎ ይመዘግበዋል ማለት ነው አምስተኛው ኦፕሬቲንግ ኤክስፔንስ አወጣ ነው የሚለው ኦፕሬቲንግ ኤክስፔንሶቹ ብዙ አይነት ኦፕሬቲንግ ኤክስፔንሶችን አውጥቷል ኦፕሬቲንግ ኤክስፔንሶቹ ሁለት ቦታ ነው የሚከፋፈሉት አንደኛው ከኢንቬንተሪ ወይም ኮስት ኦፍ ሰርቪስ አገልግሎቱን ለመስጠት ስንል ያወጣ ነው ወጪ ብለን የምንመዘግበው ኮስት ኦፍ ሴልስ እና ለአድሚኒስትሬሽን ፐርፐስ ብለን ያወጣ ነው አለ እዚህ ጋር 19,000 22,000 13,000 and 11,000 ጠቅላላ ለኮስት ኦፍ ሴልስ ኤንድ ሰርቪስ ሲወጣ የተቀረችው ነው ለአድሚኒስትሬቲቭ ኤክስፔንስ 11,000 ነው የወጣችው እዚህ ጋር እንደሚያስለዚህ ኮስት ኦፍ ኦፕሬቲንግ ኤክስፔንስ ብለን በአድሚኒስትሬቲቭ ኤክስፔንስ ዴቢት እናደርግና የተቀረው ግን 19 ሲደመር 12 ሲደመር 13 በ44,000 እንደዚህ አድርገን ይሄኛው ኢንከር ነው የሚለው ካሽ አንመዘግብ ስለዚህ አካውንት ፔየብል ብለን በ55,000 እናሳልፈዋለን ማለት ክሬዲት አድርገን ስድስተኛን በመንሄድበት ኮሌክሽን ፍሮም ጀነራል ፈንድ የሰበሰብ ነው ከጀነራል ፈንድ የሚሰበሰበው 322,000 ከሆነ የሰበሰባችሁት ካሽ ስለሆነ ካሽን ዴቢት ነው የምናደርገው ኦኬ ካሽ ዴቢት እናደርግና ሪሲቨብል አይደለም ዲዩ ፍሮም ጀነራል ፈንድ ነው የምንለው ኦኬ ዲዩ ፍሮም ጀነራል ፈንድ ምክንያቱም አንደኛ ትራንዛክሽን ላይ ትራንስፈር አድርገን ነበር ወደ ጀነራል ፈንድ ከጀነራል ፈንድ ትራንስፈር ያደረግነው አሁን ተቀበለን ነው የሚለው ከመጣ ካሽ እናገኛለን ካሽን ዴቢት እናደርግና 322,000 ዴቢትን ዲዩ ፍሮም ጀነራል ፈንድ ብለን ክሬት እናደርጋለን ማለት ነው ሰባተኛ assuming that the payment of voucher okay the payment of voucher during the year ይሄ ደግሞ በቮቸር ፔብል አካውንት ፔብል ብለን የመዘገብነው መካከል ተመዘገበ ነው የሚላል ስለዚህ ቮቸሩ ከተቀበለ አካውንት ፔብል ወይንም ምንድን ቮቸር ፔብል ብለን ዴቢት እናደርገውና አካውንት ፔብል ወይንም ቮቸር ፔብል ዴቢት እናደርግና በ567,500 ማንን ክሬት እናደርጋለን ተማሪዎች ካሽን ክሬት እናደርጋለን ይሄ ሪቨርስ ነው ምን ያደረግነው ማለት ነው እዚህ ጋር ያለብንን ዕዳ settle እያደረግን ነው we are going to settle ምንድን our liability our ምንድን obligationአችን ወይንም liabilityአችን ምን ያደረግን ነው settle እያደረግን ስለሆነ ነው the advance from water utility fund advance ያደረግነው ነበር አንደኛው ትራንዛክሽን ልክ ሲመሰረት ከብድር የወሰድነው ነበር እሱም ብድር ምን አደረግን በ20 ኢንስቶልመንት እንዲከፈል ተደረገ ነው እንደምታስታውሱት አንደኛ ትራንዛክሽን ላይ በስንት ነበር የመዘገብነው በ200,000 ብር ነበር አድቫንስ ያደረግነው ከዚህ ከ200,000 ውስጥ ምን ያህሉ በስንት ይከፈል ነው በ20 ኢንስቶልመንት ይከፈላል 200,000 ሲካፈል ለ20 ስንት ይመጣል ተማሪዎች 10,000 ይመጣል
ይሄን 10000 20 ጊዜ ስንከፍል 200000 ይመጣል ስለዚህ በፊት ምን ብለን ነበር የመዘገብነው ካሽ ብለን ዴቢት አድርገን ተማሪዎች ምን ብለን ነበር የመዘገብነው አድቫንስ ፍሮም ዋተር ዩቲሊቲ ፈንድ ብለን ነበር አሁን ይሄ ነገር ተከፈለ እየተባላች ሊከፈል ነው ከተባለ ምን እናረጋለን አድቫንስ ፍሮም ዋተር ዩቲሊቲ ፈንድ ብለን በስንት ሺህ በ10000 ብር ዴቢት እናደርግና ክሬዲት ምን እናረጋታለን ካሽ ብለን ክሬዲት እናደርጋለን ማለት ነው ኦኬ ክሬዲት እናረጋለን ተመሳሳይ ፋይናንሻል ስቴትመንት ይሰራል ልክ እሱም ማለት ነው ስቴትመንት ኦፍ አሴት ሊያቢሊቲ net position ይሰራል statement of revenue statement of expense and statement of change in net position ይሰራል statement of cash flow እነኛ ሶስቱ ፋይናንሻል ስቴትመንቶች አዘጋጅቶ መጨረሻ ላይ ይሄንን ስቴትመንቱን አዘጋጅቶ ያበቃል ማለት ነው ይሄን ይመስላል ከሞላ ጎደል አካውንቲንግ ፎር ፕሮፕራይተሪ ፈንድ በሌላ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ እና ቤተሰብ ሁኑ ላይክ ኮሜንት ሼር አድርጉ እንዲዳረስ ለጓደኞቻችሁ ጥሩ ነገሩን አሳውቁልኝ ዋች አወሩ እንዲጨምር ያው ልመና ያክል ነው ዋች አወሩ እንዲጨምር የግዴታ ብትችሉ ዋይፋይ አክሰስ ካላችሁ ኦንላይን ብታዩልኝ በየ ጠይቃቸዋለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ቻው ቻው ሰላም ነው